አመሰግናለሁ የተከበሩ አፈ ጉባኤ እንዲሁም የተከበራችሁ የምክር ቤት አባላት ለምታነሳችሁ ጥያቄዎች ምላሽ እና ማብራሪያ እንድሰጥ እድል ሰጣችሁኝ እጅግ አድርጌ አመሰግናለሁ የተነሱ ጥያቄዎች አሁን ካለንበት ሁኔታ ጋር በቀጥታ የሚያያዙ ቢሆንም ላለፉት ሁለት አመት ተኩል የለውጥ ጉዞ የሪፎርም ጉዞ የነበረበትን ፈተናና አሁን ያለበትን ደረጃ በተወሰነ ደረጃ ገባ ብሎ መግለጽ የሚጠይቅ ሆኖ አግኝቻለሁ አብዛኛው ጥያቄ የመንግስትን ቁመና የማድረግ አቅም አገርን ከመፍረስ ዜጎችን ከሞት የመታደግ አቅም ጋይሚያስ ጥያቄ ስለሆነ የሉና ጥያቄ ወደፊትም ለሚገጥመን ፈተና ወስተኝ በመሆኑ በተወሰነ ደረጃ ሁሉንም ባይሆን ከመሰረቱ ምን መልክ እንዳለው ምን እንደይመስል ለማሳየት ሙከራ አድርጋለሁ በመጀመሪያ ባለፉት 27 አመታት ኢትዮጵያ ውስጥ የነበረውን ግርፋት አፈና ስቃይ እና የህዝቦች የዲሞክራሲና የእኩል ተጠቃሚነት ጥማት በሚመለከት ግዜው ስጄ ለገልጽ አልፈልግም የተከበረው ምክር ቤት በደንብ የሚያቀው ጉዳይ ስለሆነ እንዲሁም የኢትዮጵያ ህዝብም ያለፈበትን ህይወት አልፎ አልፎ የመዘንጋት ችግር ቢኖርም ማስታወስ ስለሚችል እዚያም ገባብዬ ግዜ አልወስድም ነገር ግን ከለውጥ ዋዜማ አንድ ወር ሁለት ወር ገደማ ትንሽ ጠጋብዬ ከመሰረቱ ምን መልክ እንዳለው ሂደቱን ማሳየት አስፈላጊ ይሆናል ታስተውሱ ከሆነ የዛሬ ሁለት አመት ተኩል ገደማ ለውጥ ከመሆኑ አንድ ወር ሁለት ወር በፊት ጀምሮ ኢትዮጵያ ውስጥ ከፍተኛ የሆኑ ግጭቶች መፈናቀሎች በአንድ ጉድጓድ በርካታ ሰዎች የመቅበር የማስለቀስ የማሳዘን የማስጨነቅ በሮሮ የተሞላ ህዝብና ሀገር የማድረግ ሁኔታ በስፋት ነበር በለውጥ ዋዜማ ያጋጠመን መፈናቀል በሚሊየን የሚቆጠር ከመሆኑም በላይ በአንድ ጉድጓድ በርካቶች እንዲቀበሩ አሁንም እናየውን ትሬንድ የሚያሳይ ከአንድ ኮሌጅ የተመረቁ ሰዎች ያንኔም ዛሬም የሚያደርጉት መሆኑን የሚያመላክቱ ሊታወሱ የሚገባቸው ባክግራውንዶች ናቸው በዚያ ጊዜ ውስጥ ብዙ ሮሮ አለ ብዙ ጭንቀት አለ እንደ ታክቲክ የተወሰደው ህዝቡን በማስጨነቅ እና በገፍ በማሰር በርከት ያሉ ሰዎች በገፍ በማሰር ነገሩን ለማፈን ለማስታገስ ሙከራ ሲደረግ ነበር ለምሳሌ የኢሬቻ በዓል ሲከበር የኢትዮጵያን ደህንነት እንዲያስከብር የተቋቋመው ተቋም በርከት ያሉ የኦነግ ባንዲራዎች ያሳተምና የፈለገውን ሰው አስይዞ ኢሬቻው ከገባ በኋላ ያሻውን ለመግደል ያሻውን ለማሰር ያሸባይ ድርጅት ባንዲራ ብሎ ይጠቀምበታል ሌላም ቦታ ኮኮቤ ሌለውን ባንዲራ ያዛችሁ በማለት በጣም በርካታ ሰዎች ያስራል ያንገላታል ያስጨንቃል ያፍናል ይሄ ጉዳይ ህዝብ ለለውጥ የነበረውን ፍላጎት ህዝብ በኢትዮጵያ ውስጥ ያለው አስተዳደር መልክና አሰራር እንዲቀይር የነበረው መሻት ሊያስቆም የሚችል አልነበረም ያም በመሆኑ ከለውጡ ጥቂት ቀደም ብሎ የመፈንቅለ መንግስት ውይይቶችና ድርድሮች ነበሩ ያ የመፈንቅለ መንግስት ድርድር ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ሲሰሙ እኔ እኮ እዚህ ያለሁት ለማገልገል ነው መፈንቅለ መንግስት አያስፈልግም ኃይለ ማርያም አያስፈልግም የምትሉ ከሆነ ማንኛውም ሰዓት ስልጣን ለመልቀቅ ዝግጁ ስለሆንኩ ምን ያደርጋል የሚል ሐሳብ በግልጽ ይሄንን ጉዳይ ከሚመክሩ ሰዎች ጋር አንስተው ተወያይተው ነበር ሌሎቻችን ደግሞ መፈንቅለ መንግስት እንዴት ይባላል ይሄ መፈንቅለ ሰው ነው የሚባል እንጂ መንግስቶች እንዴት ራሳቸውን ይፈነቅላሉ መንግስት ማለት ኢትዮጵያ ውስጥ መከላከያ ነው መንግስት ማለት ደህንነት ነው
መንግስት ራሱ እንዴት ይፈነቅላል ራሱ ይመራውን ሀገር መፈንቅለሰው ነው የሚሆነው መፈንቅለሰው ደግሞ ብዙ ማቀድ መወያየት ያስፈልገው በቀላሉ መፈጸም ይቻላል የሚል ሐሳቦች ሲነሱ በመካከላቸው ሐሳቡን የማይደግፉ ግለሰቦችም በመኖራቸው የመፈንቅለ መንግስቱ ሐሳብ ቀርቶ ጠቅላይ ሚኒስትር ኃይለ ማርያም ስልጣናቸውን ሲለቁ ስለሚያስቀምጡት ግለሰብ ማሰብ ተጀመረ። ጠቅላይ ሚኒስትር ኃይለ ማርያም ተነስተው የሚቀመጠው ሰው በእኛ ፍላጎትና መሻት መሆን አለበት የሚለውን ለማረጋገጥ በዚያ ውስጥ ፖቴንሻል ቀጣይ አመራር መሆን ይችላሉ ብለው ያሰባቸውን ግለሰቦች አክቲቭ ሰርቪላንስ ማድረግ ጀመሩ። አክቲቭ ሰርቪላንስ ማለት የደህንነት ተቋማት እኛ ሳናቅ ተደብቀው እኛን መከታተል ሳይሆን እያወቅን ለምሳሌ እኔ ከቤቴ ስወጣ በሬ ላይ መኪና ቆሞ ይጠብቀኛል፣ እስከ ቢሮ ይከተለኛል። በምንቀሳቀስበት ቦታ ሁሉ በተደበቀ መንገድ ሳይሆን በግልጽ ክትትል ይደረጋል፣ በእኔም በሌሎች ጓዶች። ይህን በወቅቱ በመድረክ አንስተነው ነበር። ብዙ መጨነቅ አያስፈልግም፣ ለእኛ ነዳጅ አታባክኑ፣ ጊዜ አታባክኑ፣ ሀገር የሚያስጨንቅ በጣም ብዙ ጉዳዮች አሉ የሚል ሀሳብ አንስተን ነበር። ግን በዚህ አልቆመም፣ ውጠራ ነበር። ለምሳሌ በኦሮሚያ መስሪያ ቤት በፕሬዝዳንት ቢሮና በኦሮሚያ የኦህዴድ ጽህፈት ቤት ቢሮ እኔ በነበርኩበት አካባቢ ያሉ ፎቆች በሙሉ በብሬን ተወጥረዋል። በሚታይ ማለት ነው። በማንኛውም ሰዓት ልንገላችሁ እንችላለን፣ እረፉ የሚል ሜሴጅ ለማስተላለፍ በግልጽ ነው። በሮቻችን ላይ መኪናዎች አሉ፣ ፓትሮሎች አሉ። አካባቢያችን ላይ ያሉ ፎቆች በሙሉ ተወጥረዋል። በዚያ ጊዜ ጥቂት ሰዎች ተመካክረን በማንኛውም ሰዓት ግድያ ሊያጋጥም ስለሚችል የተጀመረው ትግል እንዳይቋረጥ ልክ እኛ እንደታሰር እንደተገደል ታሳቢ አድርገን ቪዲዮ ተቀረጽን። ለኢትዮጵያ ሕዝብ ትግሉ እንደዚህ ነው፣ እኛን ቢያፈኑንም ትግሉ እንዳይቋረጥ፣ እኛን ቢገሉንም እንዳይቋረጥ የሚል ዝርዝር ቪዲዮ ተቀረጽን። ቪዲዮዎቻችንን ሰዎች ጋር አስቀመጥን። እኛ ስንታሰር ወይ ስንገደል አውቶማቲካሊ ለሕዝቡ ቪዲዮን አውጡት በሚል በጽሁፍም እንደዚሁ አንዳንድ መረጃዎች አዘጋጀን። በማንኛውም ሰዓት አደጋ ሊያጋጥም እንደሚችል ግልጽ ስለነበረ ከሰርቪላንሱ በኋላ በኢህአደግ አመራሮች ይህን ጉዳይ አንስተን ውይይት ሲደረግ አንድ ስቴፕ ገፋ አድርገው የእስር ትዕዛዝ አወጡብን። ልንመረጥ 10 ቀን 5 ቀን ሲቀረን እንድንታሰር ትዕዛዝ ወጥቶ ነበር። ማዘዣ ወጥቷል፣ ተጽፏል። ይሄ ሁሉ በዚህ ኃይል የማይፈልገውን የሚያፈልጉ ግለሰቦች ማስቆምና ሌላ መንግስት የሚመስል ግን መንግስት ያልሆነ አካል ማስቀመጥ ነው ፍላጎቱ። ይሄ በእርግጥ የተቀናጀ የትግል ስልት ስለነበረ የምንከተለው ብዙዎች በኋላ ለውጡን የመሩ ሰዎች ጉዳዩን በቅርበት ይከታተሉ ስለነበረ አብዛኛው ጉዳይ የሚሳካ ነበር። ጠቅላይ ሚኒስትሩም ምክትል ጠቅላይ ሚኒስትሩም በውስጣቸው ለውጥ እንዲመጣና ለውጡ እንዲፋፋም ፍላጎት ስለነበራቸው ብቻም ሳይሆን እዚያና እዚህ የሚመላለሱ ሰዎችም ስለነበሩ እኛ መስማት የሚፈልጉትን መረጃ እየላክንላቸው ምን እያሰቡ እንዳሉ ደግሞ እያወቅን እንድንዘጋጅ እድል የሚሰጥ ነበር። መሀል ላይ የሚዋሉ ሰዎች ተነበሩ። ይሄን ይዘን ወደ ምርጫ ስንገባ የመጀመሪያው የኢህአደግ ሊቀመንበር ምርጫ በኢህአደግ ታሪክ ታይቶ በማይታወቅ ሁኔታ ለሳምንታት ብሬን ዎሽ ለማድረግ ሰውን መልክ ለማስያዝ ቅርጽ ለማስያዝ ግምገማ ሲባል ሲጀመር ሲበተን ስንሰበሰብ ስንበተን የሚጨበጥ ነገር ሳንይዝ ከቆየን በኋላ ምርጫውን ያደረግንበት ዕለት ሙሉ ቀን በምርጫ ክራይቴሪያ ላይ ስንወያይ ውለን እስከ ሌት አጋማሽ ድረስ ያው እንደሰማችሁት እጅግ አጨቃጫቂ
ከአሁኑ ጦርነት ያልተናነሰ የተደራጀ የጁንታው ስብስብ በቀጥታ መዋጋት የማይችልበትን በጎን ማዋጋት በሚችልበት መንገድ ሰፊ ስራ ከሰራ በኋላ ከምሽቱ 4 ሰዓት ተኩል አካባቢ ምርጫውን አሸንፈናል ብሎ የጁንታው የውጭ ክንፍ በየመጠጥ ቤት መጨፈር ጀመረ። ያ ከመሆኑ በፊት እኛ ማንፈልጋቸው ሰዎች አይመጡም። It is in our dead body. በመቃብራችን ላይ ብቻ ነው የሚፈጸመው ብሎ በግልጽ ይፎክሩ ነበር። በየመሸታ ቤቱ ሚስጥር አልነበረም። ይሄንን ካደረጉ በኋላ በፖለቲካው መድረክ የመጀመሪያው ያልተጠበቀ አደገኛ ሽንፈት አጋጠማቸው። ይህ እንዲሆን በወቅቱ ለውጥ የሚፈልጉ ኢህአዴግ ምክር ቤት አባላት ግንባር ቀደም ሚና ተጫውተዋል። በመጋቢት አንድ ሰው ለማስመረጥ ያን ያክል ፈተና የነበረበት ኢህአዴግ ምክር ቤት ጭቅጭቅ ከሶስት አራት ወር በኋላ አዋሳ ላይ ስንገናኝ እንግዲህ በአራት ወር መቼም በዚያ ልክ የሰው አስተሳሰብ አይቀየርም። በአራት ወር ገደማ በተደረገው ምርጫ 10 ደቂቃ ያልፈጀ መምረጥ ከሚችሉ ድምጽ መስጠት ከሚችሉ ሰዎች ከአንድ ሰው በስተቀር 100% ድምጽ ሰጥቶ መረጠ። ይሄ ኃይል በአራት ወር ውስጥ ተቀይሮ ማለት ነው። ያቺ አንድ ድምጽ የኔ ነበረች። ሶስት ተጠቁመናል። እኔ ራሴን ትቼ ጓደኞቼን መረጥኩ። ከዚያ ውጭ 100% ድምጽ ሰጠ። ምን ማለት ነው ይሄ? ከሶስት ወር በፊት ያንም ያክል ሁከት ያንም ያክል ጭቅጭቅ አላስፈላጊና መሰረት አልባ ነበር ማለት ነው። እንጂ ትንሽም ቢሆን እነታ ቢኖር ከሶስት ወር በኋላ በዚያ መልክ ያመራር ሽግሽግ ሲደረግ ድምጽ ሊሰጥ ያስቸግራል። ይሄን አንድ እንደ ባክግራውንድ የተከበረው ምክር ቤት እንዲገነዘብ ፈልጋለሁ።